አርእስተ ዜና የአብይ መንግስት በትግራይ ሚካሄደውን ምርጫ ለማደናቀፍ ጥረት ቢያደርግም ምርጫው ከመካሄድ የሚያግደው አንዳችም ኃይል እንደሌለ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። የአብይ መንግስት የትግራይን ህዝብ ለማንበርከክ የኤርትራ መንግስት በሀገራችን የውስጥ ጉዳይ ጣልቃ እንዲገባ በመፍቀድ የሀገር ክህደት እየፈጸመ እንደሆነ ዶክተር ደብረጽዮን ተናገሩ። እናስተለን እንደምን አመሻችሁ ተመልካቾቻችን። ከትግራይ ቴሌቪዥን የአማርኛ ቋንቋ የዜና ወጃ ሰዓታችን ዋና ዋና ዜናዎችን በማስቀደም ጀምሯል። ዜናውን ማቀርብላችሁ አርዶስ ተክሉ ነኝ። አብራችሁን ሁኑ። የፌደራል መንግስት ስልጣን የተቆጣጠረው የአህዳዊ ቡድን በትግራይ የሚካሄደውን ምርጫ ለማደናቀፍ የተለያዩ ቡድኖች ያደረጀ የፖለቲካ ደባ እየፈጸመ ቢሆንም ምርጫ ከመካሄድ የሚያግደው አንዳችም ኃይል እንደሌለ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ዶክተር ደብረጽዮን ዛሬ በሰጡት ጋዜጣዊ መግለጫ ይህንን አምባገነን ቡድን በቅርቡ በኦሮሚያ ክልል የፈጸመው አሰቃቂ ግፍ ሁሉንም የኢትዮጵያ ህዝቦች በኃይል ለማንበርከክ ወደ ኋላ እንደማይመለስ ማሳያ ነው ብሏል። አሁን የተባባሰ ላለው የሀገሪቷ የፖለቲካ ቀውስ ብቸኛው መፍትሄ ሰላማዊና ሁሉን ያሳተፈ የፖለቲካ መድረክ መፍጠር መሆኑን ጠቁመዋል። መንግስት አደረ በው ተጨማሪ ያለው የትግራይ ክልል ምክትል ሰመስተራደር ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ሀገራዊና ክልላዊ ጉዳዮች ዙሪያ በሰጡት መግለጫ በትግራይ ክልል ምርጫ ለማካሄድ መንግስት ከክልሉ ተፎካካሪ የፖለቲካ ድርጅቶች ጋር በመወያየት የክልሉ ምርጫ ኮሚሽን ከማቋቋም ጎን ለጎን ለምርጫው አስፈላጊ የሆኑ ቁሳቁስ እያሟላ መምጣቱን በመጠቆም ህዝብ ራሱን በራሱ የማስተዳደሩ ተግባር ተፈጥሯዊ መብት ጭምር በመሆኑ በዚህ በሰለጠነው ዘመን ምርጫ ማካሄድ ግዴታ ነው ሲሉ አስገንዝበዋል። በቃጅና ከልካይ ህዝብ ራሱ ነው እንደ ተፈጥሯዊ መብትም ነው የምንወስደው። የራሱን አስተዳደር በራሱ የመምራት ተፈጥሯዊ ነው። ህገ መንግስት በነበረበት ጊዜም የተጀመረም አይደለም። ወደ ኋላ ታሪኩን ብንሄድም ራሱ ጀመሩት የሚባሉት ህዝቦች የራሳቸውን አመራሮች በራሳቸው ሲመርጡ ነው የነበረው። ህገ መንግስት ለነበራቸው አይደለም። አሁን ግዜ ግን የዳበረ ህገ መንግስት አስገዳጅ የሆነ ህገ መንግስት ባለበት ያለ ምርጫ የመንግስት ስልጣን የሚያዝ ተቀባይነት የለም ብለን ነው የምናምነው። ስለሆነም ነው ወደ ሙሉ ዝግጅት ይሄን ያለ ነው። ዘንድሮ በትግራይ ክልል ብቻ የሚደረገው ስድስተኛው ክልላዊ ምርጫ የኮሮና ቫይረስን እየተከላከሉ በተሳካ ሁኔታ ለመፈጸም ምርጫ ካካሄዱ አገሮች ተሞክሮ መቀመር መቻሉም ጠቅሰዋል። በርካታ አገሮች በኮሮና ኢንቫይሮንመንት ሆነው ወደ ምርጫ የገቡበት ሁኔታ ስላለ ምን አይነት የመከላከያ እርምጃዎች ወስደው ነው ወደ ምርጫ የሄዱት የሚለው ነው። እሱን ለማጥናት በውጭ ያሉ የትግራይ ምሁራን አገር ውስጥም ያሉ በሙሉ የተሳተፉበት እንደ ቲንክ ታንክ ተደራጅተው የራሳቸውን የቤት ስራም ሰርተዋል። ስለዚህ በክልሉ ምርጫ ለማካሄድ መደረግ የሚገባቸው ጥንቃቄዎች ኮሮና ቫይረስን ከመከላከል አንጻር በምርጫ ወቅት መደረግ የሚገባውን በሙሉ ጥናት ቀርቦ ያው ለስራ ተዘጋጅተናል። በአንዳንድ አካባቢዎች የቴክኖሎጂ ውጤቶችም ተጠቅመን ምርጫውን ለማካሄድ የምንችልበት ሁኔታ አለ። ስለዚህ ኮሮናን ከመከላከል የተለየ ዝግጅትም እንዳለ ግንዛቤ መወሰድ አለበት። ይሁን እንጂ ይህንን የምርጫ ሂደት ለማደናቀፍ ስልጣን የተቆጣጠረው ቡድን በትግራይ ላይ ጦር እየጎሰመ እንደሚገኝና ከዛም አልፎ የህወሓት አባላትን የክልሉ ተወላጆችና ባለሀብቶችን በማሰር በማንገላታትና ንብረታቸው እንዲዘረፉ እያደረገ ይገኛል ያሉት ዶክተር ደብረጽዮን ይህንን ጫና ለማጠናከርም የተለያዩ ህገወጥ ቡድኖች በማቋቋምና ከኤርትራ መንግስት ጋር በመተባበር የትግራይን ምርጫ ለማኮላሸት ሴራ እየሸረበ ይገኛል ብለዋል። ህገ መንግስትን አክብረን እናካሄድ እያልን ያለ ነው። የለም ምርጫ ካካሄዳቸው እርምጃ እንወስዳለን የሚል ውሳኔ ዛቻም እያየን ነው። እናቶች እንዳያለቅሱ፣ ወጣቶች እንዳይሞቱ፣ ህንፃዎች እንዳይፈርሱ በሚልም ከፌዴራል መንግስት በአደባባይ እየታወጀ እንዳለ እናውቃለን። ከዚህ ውጭ ሌሎችም ምርጫችንን ለማደናቀፍ እየሰሩ እንደሆነ እየታየ ነው።
በርካታ መሬት አስመላሽ ኮሚቴዎች የሚባሉ አሉ። እነዚህ አስመላሽ ኮሚቴዎችና ጎበዝ አለቃዎችም በትግራይ ምርጫ መካሄድ የለበትም ሞተን እንገኛለን ብለው ያዙኝ ልቀቁኝ ያሉ ናቸው። መሰራቸውንም ይዘው በትግራይ አንዳንድ አካባቢዎችም ወሰን ማለት በአማራ ክልል ባሉት አካባቢዎች ግን የትግራይ አዋሳኝ በሆኑ ቦታዎችም እየተንቀሳቀሱ ናቸው። ስለዚህ ምርጫን ለማድናቀፍ ተጨማሪ ጥረት እየተደረገ ያለው በመሬት አስመላሽ ኮሚቴውና በጎበዝ አለቃዎች በስተጀርባቸው ደግሞ የትምክተኛው ኃይል በትግራይ ላይ ምርጫ እንዳይካሄድ ሌት ተቀን እየሰሩ ናቸው። በኤርትራ መንግስትም ሳይቀር ልክ እንደ መሬት አስመላሽ ኮሚቴዎቹ ምርጫን ለማድናቀፍም የራሱ ዝግጅት የምርጫ ብቻ ባይሆንም ምርጫን ለማድናቀፍም እንደ አንድ አጀንዳ ተወስዷል። ሌላው ወደ ትግራይ ለሚገቡ ተሽከርካሪዎች መንገድ በመዝጋትና በመቀለ ኢንዱስትሪ ፓርክ ከሌሎቹ የአገሪቱ ፓርኮች በተለየ የኢንተርኔት አገልግሎት እንዳያገኙ በማድረግ ኢንቨስተሮቹ ተስፋ ቆርጠው እንዲወጡ ግፊት በማድረግ የህዝቡ ስነልቦና ለመስበር ጥረት ቢያደርግም ይህ የመብት ረገጣና አፈና ለመመከት ህዝብና መንግስት ዝግጁ መሆኑንም ተናግረዋል። የአድሃሪ ኃይሎች ስብስብ እንዳለ ማየት ይችላል። ይሄ አድሃሪ ኃይል የትግራይ ምርጫ ማደናቀፍ አይችልም። መጨረሻ ውጤቱ ተንኮታክቶ ይቀራል እንጂ የትግራይን መብት የትግራይ ህዝብ መብት ለመርገጥ ለመንጠቅ የሚንቀሳቀስ ከየት ማቅጣጫ የሚመጣውን ኃይል ከየት ማቅጣጫ የሚመጣውን እብሪተኛ ለመመከት እንችላለን። ስለዚህ ትግራይ ያው ምርጫው እንደማይቀር ታውቆ ሁሉም የሚቻለውን ድጋፍ ካለ መደገፍ ካልሆነ ደግሞ የራሱን ጉዳይ ቢሰራ ይሻለዋል እንጂ ወደ ትግራይ ገብቶ በተለያየ መልኩም ችግር ለመፍጠር የሚደረጉ ጥረቶች አይጠቅሙም። ትግራይም የእብሪተኛ የሚፈነጭባት ሳትሆን የሚቀበርባት እንደሆነ መታወቅም አለበት። ታሪክ ራሷን ትደግማለች እንደሚባለውም እንደዚህ አይነት እንቅስቃሴም ካለ ያለፈው ታሪካችንን በተግባር ለማስመስከርም ወደኋላ አንልም። ከዚህ በተጨማሪ የትግራይ ህዝብና የሌሎች ብሔር ብሔረሰቦች ልሳን ተብለው የሚያገለግሉ የቴሌቪዥን ጣቢያዎች ያለ ቅድመ ሁኔታና ጥፋትነታቸው ሳይረጋገጥ መዘጋታቸው ከጦርነት የማይተናነስ አፈና እንደሆነና መገለጫነቱም የሐሳብ ብዝሃነት የማፈን ተግባር መሆኑ ዶክተር ደብረጽዮን ጠቁመዋል። ይሄ ከውጊያ ያነሰ አይደለም፣ ጥይት መተኮስ ነው የቀረው። ሁለት የቴሌቪዥን ጣቢያዎች በትግራይ ላይ መልእክት ሲያስተላልፉ የነበሩ ለትግራይ ህዝብም ለሌላውም ኮሮና ለመከላከልም ብዙ ስራ ሲሰራበት የነበረ እንዲዘጋ ነው የተደረገው። ይሄ ጸረ ህገ መንግስት ነው። እንደ ተግባር ራሱ ተግባሩ ጸረ ዴሞክራሲክ የተለየ ሐሳብ የማያስተናግድ ስርዓት መሆኑን ነው የሚያሳየው። ሚዲያ ሐሳብ ነው፣ ሌላ የለም። የሚተኩሰው ጥይት የለም። የተሳሳተም ይሆናል ትክክልም ሊሆን ይችላል፣ ግን ሐሳብ ነው። ሐሳብ መድፈን አትናገሩ ነው። የተለየ ሐሳብ ማራመድ መረበሽ ነው፣ ስጋት ነው የሆነው። ስለዚህ የስርዓቱ ባህሪ ነው እያሳየን ያለው። ሀገራችን ወደ አምባገነንነት እየተራመደች እንዳለች በፈጣን መልኩ ወደ አምባገነን ስርዓት እየገባ እንደሆነ አህዳዊ ያልንን ምንጠራው የብሔር ብሔረሰብ መብት የማስከበር የማስጠበቅ ብቻ ሳይሆን የአምባገነንነት እኔ ያልኩትን ብቻ ስማ አዳምጥ፣ ሌላው ያው ይደፈጠጣል የሚለው መልእክት የሚያስተላልፍ ነው። ይህንን ተቋቁመን መስራት ነው እንጂ ህገ መንግስቱን የሰጠን መብት በህገ መንግስቱ የተረጋገጠውን የነጻ ሀሳብ የማራመድ የሚዲያ ነጻነት የሚባል ተዘግቷል። እንደተዘጋ አድርገን ነው መውሰድ ያለብን። አሁን የትግል ነው። በትግል ድምፅህን የማሰማት ጉዳዮች እየተጠናከሩ መሄድ እንዳለባቸው የሚያመላክቱ ናቸው። ለዚህ ነው እየከፋ ነው የሀገሪቱ ሁኔታ እየከፋ ይሄድ እንዳለ በከፍተኛ አደጋ ላይ ውስጥ እንዳለን የሚያመለክቱ እርምጃዎች እየተወሰዱ እንደሆነ ማየት ይቻላል። ይህ በትግራይና በመላው ኢትዮጵያ እየተወሰደ ያለው የአፈናና የግድያ ተግባር የሀገሪቱ ሁኔታ የከፋ እንዳያደርገውም ሁሉን ያሳተፈ ሰላማዊ ፖለቲካዊ የመግባቢያ መድረክ እንደሚሻም ዶክተር ደብረጽዮን አሳስበዋል። ይህ ቢበጠበጥ የከፋ ነው የሆነ የነበረው እና እኛ ምለው ይሄ ያለው ችግር እንደዚሁ በትግራይ ላይ ብቻም ያነጣጠረ እንዳልሆነ አይተናል። አሁን እየሰፋ ነው። በትግራይ ነው የጀመረው። አሁን በትግራይ ብቻ እንደማይቆም ታይቷል።
አንዱ ትልቁ ምስክር ያ ኦሮሚያ ያለበት ሁኔታ ነው። የሌሎችም አከላት የሌሎችም ብሔር ብሔረሰቦችም በኦሮሚያ ደረጃ ባይሆንም እየታየ ነው። ለማንኛውም ችግሩ ፖለቲካዊ ነው፣ ችግሩ አገር አቀፋዊ ነው፣ መፍትሄው ፖለቲካዊ ነው፣ መፍትሄውም አገር አቀፋዊ ነው። ስለሆነም ነው ሁሉም የሚሳተፍበት የጋራ መድረክ መዘጋጀት አለበት ብለን ነው የምናምነው። ሁሉም የአንድ ክልል ጉዳይ አይደለም፣ የሁላችን ነው። ስለዚህ ሁሉም የፖለቲካ ድርጅት፣ የሚመለከተው ሲቪክ ማህበራት፣ በተለያየ መልኩ የተደራጀ ህብረተሰብ አካላትም በጋራ ያለውን ችግር በጋራ ተነጋግረን መፍትሄ ካላስቀመጥን በስተቀር የሀገሪቱ እጣ ፈንታ ማንንም ሊተነበዩ አይችልም። ዶክተር ደብረጽዮን አያይዘውም የአብይ መንግስት ብድር ለማግኘትና ግብጽን ለማስደሰት የህዳሴ ግድብን ለመደራደሪያነት አቅርቦት ሲያበቃ ህወሓት ለመክሰስ የሚያደርገውን ጥረት ከተራ ማምታታት የዘለለ ትርጉም የለውም ብሏል። የትግራይ ህዝብም ሆነ ህወሓት የሀገርን ጥቅም ለባዕድ አሳልፎ የመስጠት ታሪክ የላቸውም ያሉት ዶክተር ደብረጽዮን ገና ከጅምሩ አሻራቸውን ያኖሩበትን የህዳሴ ግድብ ዳር እስኪደርስ አሁንም በጽናት ይታገላሉ ብሏል። አክበረት ገብረስላሴ ተጨማሪ አላት። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በህዳሴ ግድብ ላይ በሰጡት ማብራሪያ ታላቁ የኢትዮጵያ ህዳሴ ግድብ ላይ ከጅምሩ ግድቡ ሲጠነሰስ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሁሉም በእኛ ብለው የጀመሩት ታላቅ የህዝቦች ሉዓላዊነት መገለጫ መሆኑን አንስተዋል። ይህም የውጭ ጣልቃ ገብነት እንዳይፈጠር ታልሞ የታቀደ ነው በማለት ይሁን እንጂ አሁን በስልጣን ላይ ያለው አህዳዊ ቡድን የህዝብን ጥቅም ለውጭ ኃይሎች መደራደሪያነት አድርጎታል ብለዋል። ሁሉም ነገር በእኛ ይሄ ማለት የውጭ ጣልቃ ገብነትም እንዳይኖር ማለት ነው። የውጭ ጣልቃ ገብነት እንዳይኖር እናድርግ ወይ ዜሮ እንዲሆን እናድርገው። አሁንም የሰማን ያለን የተለያዩ ክሶች አሉ። ከዚህ አንጻር የግድቡ አሁን ወደ አሜሪካ መሄድ አልነበረበትም ነው ያለው። የግድቡ ወደ አሜሪካ የወሰደው አሁን ያለው መንግስት ነው። መደራደሪያ መሆን አልነበረውም። የኢትዮጵያ ህዝብ ግድብ ነው። ከኢትዮጵያ መውጣት አልነበረበትም። የሆነውም እንደዛ ነው። መደራደሪያ ነው የሆነ ያለው። ግን የጥፋት የፌዴራል መንግስት እንጂ ማንም አይደለም። አሁን እየሰማን ያለ ነው የግድቡን ስራ ለማስተጓጎል ወያኔም ግብጽም ተባብረው በኦሮሚያ ብጥብጥ እያነሱ ናቸው። ምንም የማይገናኝ ነገርን ለማገናኘት እየተደረገ ያለው ይሄ የኢህአዴግ መንግስት እኛም እንደ ህወሓትም ስንሳተፍበት የነበረ የግድብ መነካት የለበትም ነው። በማንም አቋም ብቻ ሳይሆን በተግባር አሳይተናል። እስከ 67 እስከ 100 ደግሞ ግንባታው ደርሷል። ኢህአዴግ መንግስት በቀጥታ እየመራው የማንም እጅ አልገባም። የማንም የሀገራችንም አቅም እየገነባን የወጭም እንዳይገባ ተደርጓል። ስለዚህ ይሄ ለማምታታት ሌላ ፖለቲካ ፍጆታ ካልሆነ በስተቀር ከህዳሴ ግድብ በተያያዘ ወያኔ ይሁን ሌላው የትግራይ ፖለቲካ ኃይል በዚህ ላይ የትግራይ ህዝብም ጭምር ማለት የሚደራደር ሊሆን አይችልም። የማይቻለውን ይቻላል ተብሎ የተጀመረው ትልቅ ተስፋ የተጣለበት የህዳሴ ግድብ በሀገር አቅም መገንባት አልነበረበትም መባሉ አግባብነት የለውም ያሉት ፕሬዝደንቱ የህዝቦች ጥቅም ወደ ጎን በመተውና በኢህአዴግ ዘመን የተሰራው ስራና ግድቡ የደረሰበት ደረጃ ጥላሸት ለመቀባት በስልጣን ያለው ቡድን የሚያደርገው ጥረት የረጅም ጊዜ እይታ እንደሌለው መሆኑን ይናገራሉ። ሌላው በሚያሳፍረው በሀገር አቅም ይህን ግድብ እንገንባ የሚለው እንደ ጥፋት ነው የተወሰደው። እነዚህ የማይችሉ እንደዚህ የማይሆኑ የማይቻለውን ይቻላል ተብሎ ነው ስራ የተጀመረው። ለዚህም ነው 67% የደረሰው። ወደ ማጠናቀቅ እየተቃረበ ባለበት ሁኔታ ነው ይሄ ለውጥም የመጣ። ይህን እንደ ጉለት የሀገር አቅም ይሄ የረጅም ጊዜ እይታና ጥቅም ወደ ጎን የተው አስተሳሰብ ነው። ውሳኔ የራሳቸው ነው፣ እኛ የምንወስነው አይደለም። እንደ አስተሳሰብ ግን የተሳሳተ ነው። የሰሩትን ትክክለኛ ሀሳብ ነው፣ ትክክለኛ ውሳኔ ነው ለማለት ተብሎ የተሰራውን ስራ ለማጠልሸት አርቆ በማየት የተወሰኑትን ውሳኔዎችንም እንዲሁ ለማንኳሰስ ያልተደረገ ጥረት የለም። እንደተባለው የውጭ ኃይል አስገብቶ ብዙ መስራት ይቻላል። የታስበው ግን ረዥም ጉዞ ነው። የራሳችን ተቋሞች መፍጠር ነው። የራሳችን ኢንዱስትሪ የማስፋፋት ነው። ይህ እንደ ነውር እንዴት አድርገው ነው የሚወሰደው?
በተግባር ደግሞ ታይቷል። የአብይ መንግስት የዳሴ ግድብ አስመልክቶ ከጅምሩ የግድቡን የግንባታ ሂደት ማጥላላት የመረጠበት ምክንያት ግልጽ አይደለም ያሉት ርዕሰ መስተዳደሩ የኢንጂነር ስመኘው ግድያ፣ የተርባይኖች ቁጥር መቀነስ እና ሌሎች ምላሽ ያላገኙ በርካታ ጉዳዮች በስልጣን ላይ ያለው መንግስት መልስ ሊሰጥበት ይገባልም ብለዋል። ኢንጂነር ስመኘው የሀገሩን ክብር አስጠብቆ ይሄ የልማት አርበኛው ለዚህ አይነት ሀሳቦችን በማራመድም የራስ ድርሻ በከፍተኛ ደረጃ ነው የተጫወቱ። በራሳችን አቅም እንገንባ ነው፣ ኃይላችንም ተጨማሪ እንዲኖረው ነው የተደረገው። አሁን ወደ ኋላ ነው የተመለሰ ያለው። ሶስት ተርባይን እንደተቀነሰ በአደባባይ ተነግረዋል። ፍላጎቱ የመንግስት የነበረው የህዝብም ኃይል እንዲጨምር ነው እንጂ እንዲቀንስም አልነበር። እና እነዚህ የልማት አርበኛው የኢንጂነር ስመኘውም ተበልቶ የቀረው ለምንድን ነው? አልተመለሰም። ለሀገር ታስቦ ነው የጠፋው ይሄ ሰው። መልስ ለምን አይሰጥ? እንዲሁ በዚሁ ጠፍቶ ይቀራል? ስለዚህ የህዳሴ ግድብ ብዙ ጥያቄዎች አሉት ያልተመለሱ፣ በመንግስትም መመለስ የሚገባቸው ጥያቄዎች ናቸው ያሉት። ህወሓት ሆነ የትግራይ ህዝብ የህዝብ ጥቅምን አሳልፎ ለድርድር የማቅረብ ታሪክ የለውም ያሉት ዶክተር ደብረጽዮን ከጅምሩ ጀምሮ አሻራችን ያሳረፍንበት ታላቁ የህዳሴ ግድብ ዳር እስኪደርስ አሁንም በጽናት እንቆማለን ሲሉም አሳስበዋል። ለሀገር የሰራ የሚወቀጥበት ነው እያየን ያለ ነው። ለሀገር ይህ ነው የሚባል አስተዋጽኦ ያልነበረበት ደግሞ የሚመሰገንበት የተገላቢጦች ዘመን መሆኑ ማወቅ ያስፈልጋል። አሁኑ ለዓላማችን እኛ ጽኑ ነን። በዓላማችን የምንወድቅ እንጂ አንዳንድ ጥቅሞች ተብሎ የሚደረግ ድርድር፣ በህዝብ ጥቅም ላይ የሚደረግ ድርድር በምንም አይነት አይኖርም። በምንም አልነበረም፣ አይኖርም። ይሄ በግልጽ መታወቅ አለበት። ከአጀማመሩ ጀምሮ ይቅርና የራሳችን አሻራ በቀጥታ ያረፈበት ሌላውም የሆኑ የህዝብ ጥቅም አሳልፎ የመስጠት ተግባር የለም። ከዚህ ቀደም የተለያዩ የፖለቲካ ተንታኞችና ምሁራን የአብይ መንግስት ግድቡ አሳልፎ ለውጭ ኃይሎች ለድርድር አቅርቦታል የሚሉ ወቀሳዎችና ትችቶች ሲንጸባረቁ እንደነበር ይታወሳል። የኤርትራ መንግስት በሀገራችን ውስጣዊ ጉዳይ በግላጭ እጁን እያስገባ ነው ያሉት ዶክተር ደብረጽዮን የአብይ መንግስት ለዚህ ጣልቃ ገብነት ተባባሪ ሆኖ የሀገር ክህደት እየፈጸመ ነው ብሏል። የሁለቱ መሪዎች ግንኙነት ዋና ዓላማ ቢሳካላቸው የትግራይ ህዝብን ማንበርከክ እንደሆነም ገልጸዋል። መንገሻ አደረበው። ሌላው ማንሳት የሚፈልገው የኤርትራ ጉዳይ ነው። በተለይ የኤርትራ ጣልቃ ገብነት በሀገራችንም በክልላችን በተለያየ መልኩ የምናያቸው ነገሮች አሉ። ሰፊ ነው። ይሄ ትግራይን ለመምታት ለመቀርቀር ተብሎ የተሰራ ነው፣ ግን አገሪቱ በሙሉ አጣብቂኝ ውስጥ የሚከት ነው። የመንግስት ይችን አገር ለመበተን ያልሰራው ስራ የለም። ማለት የተቃዋሚ ኃይሎች ከሁሉም ብሔር ብሔረሰብ ማለት ይቻላል እየፈለፈለ ያደራጀ ያስታጠቀ ያሰማራ ለመበጥበጥ የሀገሪቱን ሰላም አንድነት ለመጥበጥ ሲሰራ የነበረ ነው። ልክ ነው፣ ሰላም ማድረግ አለብን ብለን ሁላችንም የወሰን ነው። ሰላም እንዳላገኘን ግን እናውቃለን። ተመልሶ ወደ ድሮ ታሪክ ነው የገባው። ይችን ሀገር የመበተን ስራ የሰላም ጉዞ ቆርቶ ሁሉም ነገር ወደ ስርዓት የማስገባቱ ተትቶ የመበጥበጥ አገሪቱን እየበጠበጠ በፖለቲካ የኢትዮጵያ ፖለቲካ ውስጥም በቀጥታ እጅ የማስገባት ሁኔታ በግላጭ እያየን ነው። በድብቅ ምክር ሳይሆን በአደባባይ በሚዲያ ፕሬዚዳንት ኢሳያስ ባለፈውም ተናግረውታል። ምን ምርጫ ያስፈልጋል በኢትዮጵያ ሲሉ ነበር። እሳቸው ምርጫ የሚባል አያውቁም። ስለ ምርጫ አማካሪም ሊሆኑ አይችሉም፣ አስተያየት ሰጭም ሊሆኑ አይችሉም። ምርጫ አያስፈልግም እንዳሉትም ያው ሄዶ በኮሮና ምክንያት ተብሎ ምርጫው ቀረ። ምርጫ አያስፈልግም ግን ኦልሬዲ አስቀድመው ሲሉት የነበረ ነው። የዶክተር አብይን መንግስት እንደግፋለን፣ ወያኔ ግን እናንበርክካለን ሲሉ ነበር። ቀደም ሲልም ጌም ኦቨር ብለው ተናግረዋል። በኢትዮጵያ ውስጥ ያለውን አንድ ክልል ወይም የፖለቲካ ድርጅት ለይተው በአደባባይ አቋም ሲያራምዱ የፌደራል መንግስት አንድ ነገር ማለት ነው ተንፈሽ ማለት ነው። ይሄ የውስጥ ጉዳይ ነው፣ አርፎ ይቀመጡ አስተያየት አይሰጡም አልተባለም። ከመጀመሪያው ቀን ጀምሮ እየቀጠሉበት ነው።
ስለዚህ የፌደራል መንግስት ቀድም ያልኩት ነው አሁን ስለግብጽ ለህዳሴ የውጭ ጣልቃ ገብነት አይደለም አሁን አገሪቱ ለውጭ ጣልቃ ገብነት ተከፍታለች በተለይ ደግሞ ለኤርትራ በተለይ ደግሞ ለፕሬዝዳንት ኢሳያስና የራሳቸው ሰዎች አገር አድጋ ላይ እንዳለች የተለያዩ የፖለቲካ ድርጅቶችም ዜጋውም አያውቁትም ማለት አይደለም ግን በደንብ መታወቅ አለበት ይሄ ነገር አገራችን ለአደጋ ለከፍተኛ አደጋ እያጋለጠ ያለ ነው ብዙ ችግሮችም እየታዩ ናቸው የተለያዩ አፍራሽ ቡድኖችም አስገብተው እየተንቀሳቀሱ ነው ያሉት በመሃል አገር በተለይ አንዳንድ ክልሎች አገራችን ከእንደዚህ አይነት ጣልቃ ገብነት መከላከል እየታየ ያለው ጣልቃ ገብነትም ማስቆም የሁሉም ስራ ነው ብለን እናምናለን ይሄ በጣም አደገኛ የሆነ የተለያዩ ድርጅቶችም አሁንም አዳዲስ በቅርቡም አንድ የሆነ ፈንቅል የሚባልም ሰምተናል ሻቢያም ያለበት ነው በግላጭ አስመራ ሆኖ ሲበጠብጡ የነበረውን እንዳይበቃቸው አሁን ሀገራችን ውስጥም ሆኖ ፈንቅል የሚባልን ደግፈው ተባብረን ነው ያንን ንጥረገው ያለ ናቸው ስለዚህ በቀጣ በሐሳብ ብቻ አይደለም በአደረጃጀትም ፈንቅል ያው ፌደራል መንግስትም የሚያውቀው ነው ሻቢያም የሚደግፈው ነው የትግራይን ጥቅም አሳልፈው የሰጡ የትግራይ አንዳንድ ተወላጆችም አሉበት ሌቦችም የሚመሩት ነው እንደዚህ አይነት ስብስብ በአንድ ድርጅት 3 4 ሁለት መንግስት እና ባንዳዎች የሚገኙበት ተደጋግፈው ሶ ይሄን የትግራይን መንግስት የትግራይን ህዝብ ለመበጥበጥ ከውጭ ኃይል ጋር ተባብሮ መስራትም ነው ያያየን ያለን ሰላም እንዳይኖረው ነው ሰላም እንዲበጠበጥ እንዲበረከክ አሁን የድርጅት ህዋትን የማወረድ ያለ ማወረድ ጉዳይ አይደለም ሰው ህዝቡንም የሚያወርደው ግን ይሄን ህዝብን የመበተን ረግጦ የመግዛት አላማ ስላለ ግን እንደዚህ አይነት እንቅስቃሴዎች የግድ መሞከር አለባቸው እንዲህ ፈንቅል የሚባለው እንዳልኩት የሌቦች ስብስብ የዓላማም አይደለም የጥቅም ምንድን ነው የሚፈነቅለው ድንጋይ የሚቀበርበት ብቻ ነው የሚቀበርበት ድንጋይ መፈንቀል ይችላል የሚፈነቅለው ግን ምንም ነገር አይኖርም ሶ ይሄ ጥረት ያው አሳሰባቸውን ለማየት ምን ያህል እንደወረዱ ሌባን በማሰባሰብ የትግራይ ህዝብን ንበጠብጣለን ማለታቸው ውርደታቸውን የሚያሳየው ውርደታቸው ሁሉንም ንሞክር ነው እያል ያሉት ከተሳካል ሁሉንም ሶ ይሄ የትግራይ ህዝብ አንድነት ሊመትን አይችልም በምንም አይነት እነዚህ እየለፉ ያሉት እየተባበሩ ያሉት ተባብሮ ይቀራሉ እንጂ የትግራይ ህዝብ ሰላም የትግራይ ህዝብ አንድነት መፈጠጥ አይቻልም ለዓላማው የቆመ ለመስዋዕት ለመሆንም ወደ ኋላ የማይል ህዝብ መሆኑ ደጋግመን ማሳወቅ እንፈልጋለን። ተመልካቾቻችን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ አስመልክተው የሰጡትን ሙሉ መግለጫ ከዜና ሰዓታችን በኋላ እንድትከታተሉ በአክብሮት እንጋብዛለን። የትግራይና የኦሮሞ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ሆነው ጸረ አህዳዊ ስርዓት ላይ የሚያደርጉትን ትግል አጠናክረው መቀጠል እንዳለባቸው የኦሮሞ ተወላጆች ገለጹ። በህዝብ ሀብት የሚተዳደሩ የፌደራል ሚዲያዎች የኦሮሞ ህዝብና የሌላው ህዝብ ድምጽን በማፈን ከአንድ አምባገነን ግለሰብ ጎን መቆማቸው በህግ የሚያስጠይቃቸው ነው ሲሉም ተናግረዋል። ሰለሞን አስመላሽ ተጨማሪ ያለው። በውስጥና በውጭ ሀገራት በሚኖሩ ኢትዮጵያውያን ከፍተኛ የህዝብ አመጽ የገጠመው በስልጣን ላይ ያለው አህዳዊ ቡድን የቀቢጸ ተስፋ እርምጃዎች በዜጎች ላይ እየወሰደ እንዳለ ይታወቃል። ይህ በስልጣን ላይ ያለው ኃይል የክልሎች የራስ በራስ መስተዳደር መብት ጨፍልቆ አህዳዊ ስርዓት ለመትከል በዜጎች ላይ ከፍተኛ ግፍና ጭቆና እያደረሰ እንዳለ ከዝግጅት ክፍላችን በስልክ ቆይታ ያደረጉት የኦሮሞ ተወላጆች ተናገሩም። በሃይማኖትና በተለያየ ነገር ብሔር ብሔረሰቦች እንዲጋጩ እየተጫወተ ያለው ቁማር ይህን መንግስት በጣም አሳሳቢ ነው። አሁን በሀገሪቷ ያለው ሁኔታ በጣም የሚያሳላ ሁኔታ ነው።
በሀገሪቱ መንግስት ራሱ መተዳደራት መስለን በኦሮሚያ ክልል በሙሉ የትግራይ ታጣቂዎች ነው ያሉት። ምንም ጥፋት ቢኖር እንኳን የሀገሪቱ ታጣቂዎች ናቸው እንጂ ሰላም ማስከበር ያለበት የኤርትራ ታጣቂዎች መጥተው ሀገሪቷን ሰላም ያከብሩበት ሁኔታ መኖር አልነበረበትም። አሁን ያለው ግን በግድ ጨፍልቆ በአህዳዊነት ስርዓት ማስተዳደር የሚፈልግ ነው። ክልል የሚባል ራስን በራስ ማስተዳደር የሚባል ማጥፋት የሚፈልግ ኃይል ነው ያለው። በዛ ሀብት የሚተዳደሩት የፌዴራል ሚዲያዎች የኦሮሞና የሌላው የኢትዮጵያ ህዝቦች ድምፅ በማፈን ከአንድ አምባገነን ግለሰብ በመቆማቸው በህግ የሚያስጠይቃቸው ነው ሲሉም አስተያየት ሰጪዎቹ ገልጸዋል። የፌዴራል ሚዲያዎች የህዝብ ሚዲያ የሚባሉ አይደሉም። ለአንድ ሰው ለአንድ ግለሰብ ወይም ደግሞ ለአንድ ፓርቲ ጆሮ ሆኖ የሌሎችን ማፈን የሚፈልጉ ኃይሎች ናቸው። እንደውም በዛ ሚዲያ ውስጥ የሚሰሩ ባለሙያዎችም ጭምር እኔ የዚህ ሀገር ዜጎች አይመስልኝም። ዜጎች ቢሆን ኖሮ እነዚህ የህዝብ ጉዳቶች ይሰማቸው ነበር። ዛሬ የትግራይ ህዝብ ላይ የሚያደርጉት ዘመቻ ነገ ደግሞ ሌላ ላይ ያደርጋሉ። አሁን በተመሳሳይ የኦሮሞ ህዝብ ላይ ዘመቻ እያደረጉ ነው። ሌላ የኦሮሞ ተቃራኒ አህዳውያን ፍላጎት ነው የሚያራምዱ። የአህዳውያንን ሰልፍ ውጭ ሀገር የምትደረገውን የአህዳውያንን ሰልፍ ያስተላልፋሉ፣ የኦሮሞን ድምፅ ደግሞ ያፍናሉ። በጣም በእርግጠኝነት መናገር የምችለው እነዚህ በህዝብ ግብ የምተዳደሩ ሚዲያዎች ለአንድ ግለሰብ ለአንድ ፓርቲ ነው እየሰሩ ያሉት። አሁን በአህዳውያን ኃይሎች በኦሮሞና በትግራይ ህዝብ የሚደረጉት ዘመቻና ግፍ እነዚህ ህዝቦች በፌዴራሊዝም ያላቸው የጸና አቋምና ጸረ አህዳውያን በመሆናቸው እንደሆነ የገለጹት አስተያየት ሰጪዎቹ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከኦሮሞና ከትግራይ ህዝቦች በአንድነት ቆመው ትግላቸው በማጠናከር ይህ አህዳዊ ስርዓት ማስወገድ አለባቸው ብለዋል። ዛሬ የትግራይ ህዝብና የኦሮሞ ህዝብ ላይ የምዘመተው አህዳዊነት ለማይቀበሉት እንጂ ሌሎችን ስለመደሩት አይደለም። ስለዚህ የኢትዮጵያ ብሔር ብሔረሰቦች ይሄንን አውቆ ሁሉም በአንድነት ከእውነት ጋር ቆሞ ከኦሮሚያና ከትግራይ ህዝብ ጋር ቆሞ አህዳውያንን ከማይቀበሉ ኃይል ጋር ቆሞ ይሄ አህዳዊ ስርዓትን ማስወገድ አለበት ብዬ እናስበው። በሃይማኖትና በብሔር ተኮር እነሱ ሊያባሉን የሚያካሄዱትን ነገር በቃ ሁሉም ህብረተሰቡ ተረድቶ ይሄን ነገር እንዲከሽፍ ማድረግ አለበት። ለትግሉ ሁሉም በቃ ነጻነት ለሁሉም ብሔር ወሳኝ ነው። ለኦሮሞ ብቻ ሳይሆን ለሁሉም ይጠቅማል ይሄ ነገር ማለት ነው። በመጨረሻም የትግራይ ሚዲያዎች የኢትዮጵያ ድምፅ ሆነው መቀጠል እንዳለባቸው አስተያየት ሰጪዎቹ አክለዋል። ሁሉም ህብረተሰቡም አሁን የእኛንተን ቻናል ተዘግቶ በቅርቡ የተከፈተውን ሰርች አድርጎ እየተከታተለ ነው። እናንተ በእውነት እየሰራችሁ ነው። አሁን የትግራይ ቴሌቪዥን እነዛ የተዘጉ ሚዲያዎች ሆን ምንም ጭምር ተተክቶ ለሀገሪቷ ህዝብ ለሀገሪቷ ዜጎች በሙሉ ድምፅ መሆን አለበት የሚል ነገር አለኝ። የአማርኛ ስርጭት በጣም ሰዓት ያንሳል፣ ሰዓት ቢጨመር ብዬ ነው የሚያስብል። የሌሎች ድምፅ ስለተዘጉ አሁን ብዙ ሰው አማርኛ ነው የሚሰማው። የአማርኛ ፕሮግራም ቢሰፋና የኦሮምኛም የዲደብሊውም ቢካተት ብዬ ነው የሚያስበው። በፍራንክፈርት የሚኖሩ ኢትዮጵያውያን የአብይ መንግስት ስልጣኑን እንዲለቅ ዛሬ ባካሄዱት ሰላማዊ ሰልፍ ጠየቁ። ሰልፈኞቹ የአብይ መንግስት በዜጎች ላይ እየፈጸመ ያለውን ግፍ እንዲያቆም የጀርመን መንግስት ጫና እንዲያደርግ ጥሪ አስተላልፈዋል። ስዋጋድስ በላይ ተጨማሪ ያለው ታቲ አማከነቲ ከራን ባቡራቲፊ ከራን መኪና ጽሁንጅራ አሁን ስልጣን ላይ የተቆናጠጠው ቡድን በዜጎች ላይ እያደረሰ ያለውን ግድያና አፈና እንዲያቆምና የታሰሩ የፖለቲካ አመራሮች እንዲፈቱ እንዲሁም ከስልጣኑ እንዲወርድ በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን ተቃውሞ ማሰማታቸው ቀጥለዋል። በዛሬው ዕለት በፍራንክፈርት በተካሄደው የተቃውሞ ሰልፍ ኢትዮጵያውያን ወደ ከተማ የሚያስገባ የባቡር ሀዲድ መንገድ በመዝጋት እንዲሁም የጀርመን ሀገር ዋና ከተማ በሆነችው ፍራንክፈርት የሚገኘው የኢትዮጵያ ኤምባሲ አጠገብ በመገኘት ስልጣን ላይ ያለው ቡድን በዜጎች ላይ እየፈጸመ ያለው አሰቃቂ ተግባር እንዲያቆም ተቃውሟቸው አሰምተዋል። በአሁን ሰዓት ከሃይዌይ አውጥቶ ወደ ከተማ የሚያስገባው መንገድ በፕሮቴስቶች ወይም በተቃዋሚዎች ተዘግቷል። እንደምታዩት መኪናው በሌላ በኩል አቅጣጫውን ቀይሶ ነው እየሄደ ያለው። የአጫሉ ሁንዴሳ በአብይ መንግስት መገደልን አስመልክቶ
ህዝቡ በቁጣ የኢትዮጵያ ኤምባሲ በፍራንክፈርት የሚገኘው ጋር ደርሶ ድምጹን እያሰማ ነው። ወደ ሀዲድ እየወጣ ነው። ሀዲድ ወደ ባቡር መንገድ ነው። ፖሊሶች እየከለከሏቸው ነው። እንደምታዩት ሀዲድ አለ እዚህ ጋር የባቡር መንገድ እሱ ላይ ወጥቶ ሊያዘጉ ነው። ህዝቡ በቁጣ ወደ አስፋልት ወጥቷል። መንገዱን ዘግቷል። የጀርመን መንግስት ፍትህን ይስጠን ከሚል ጋር በተያያዘ ማለት ነው። መኪና እንደምታዩት ሌላ መንገድ ቀይሮ እየሄደ ነው። በታች በኩል መንገዱን ዘግቷል። ተቃዋሚዎቹ ሰልፈኞቹ አያይዘውም በአብይ አህመድ ለእስር የተዳረጉ የኦሮሞ ፖለቲከኞችና ንጹሐን ዜጎች በአስቸኳይ እንዲፈቱ የዓለም ማህበረሰብ ጫና እንዲያደርግም ጥሪ አቅርበዋል። ዶክተር አብይ አህመድ በሀገሪቱ የፈጸሙት ባሉት አፈናና ግድያ ከስልጣናቸው ወርደው ለፍርድ እንዲቀርቡ በተለያዩ የአውሮፓና አሜሪካ ግዛቶች የሚኖሩ ኢትዮጵያውያን በሰላማዊ ሰልፍ መጠየቃቸው ይታወሳል። ኡመኒ ቢየት ዱአ ይራን ወሙ አሲ ዳንዲ ረቲባኔ ከራጭብና ገቲ ፊ ወሬጋ ወርባቺሱ ንገበለጀሬ ተመልካቾቻችን ለእሁድ ምሽት ያልናቸውን ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም ምሽት። ጤና ይስጥልን።